ወይጉድ ቆይ ትንቢት ምና ንግርቱ ይቅር ምሳሌ አነጋገር ሁሉ ይድረስብን ከምን የዋለች ምን ተምራ መጣች አሉ? መንፈስ እኮ ጠጅ ቤት ሰደበን እኛን የጠጅ ቤት ምርኮኞች አይለንም ለሻምበል አግዞ መንፈስ እኛን ስማ ወጣለን የእድር ቤት ቋንቋ ተጠቅሞ አለን እናንተ ቅርቦ ወራጆች አለን ሾርት ሚሞሪን ተርጉሞት እኮ ነው መንፈስ እናንተን እንዲህ ካላችሁ እሱ ምን ሊባል ነው አረ ለርኺ በበሳሌ ነግራለሁ የታችያው ሰፈር ሊቀመንበር በሚዲያ እንግዳ ሆኖ አሉ ኢንተርቪው ተደርጎለት ቃለ ምልልሱ ወደ ህዝብ ጋር ተመልካች ጋር ደረሰ ያሳብ መስጫ ሳጥሮ አይል እዛ ላይ እንዳለ ያለ ህዝቡ በሙሉ አንድ አይነት አስተያየት ነው የሚሰጠው አንተ ደደብ ይላል እናት ይህንን ያነበቡ የሊቀመንበሩ የበታቾችና አሽቃባጮች ተናደው ጠበቁታ ሊቀመንበራቸውን ለማጽናናት ሰውን ለመውቀስ ጌታ እንዴት እርሶን የመሰለ ሰው እንዴት ደደብ ይላሉ ሲሏቸው ሊቀመንበሩ እኔን ደደብ ካሉ እናንተ ምን ነው? ነዋል ግዴ ለመንፈስሻ የአንቺ ጉዳይ ለምን ባል የተሸጠ አስከር ሁሌ በዓል ይመስለዋል ነው ግድ የለም የጠጅ ምርኮኞች አለ ጠጅ ድሮ አሉ ይቀመማል ነው የሚባለው ከዛ በሂደት ነው ይጣላል የተባሉ እንዴት መሰለ ታሪኩ ድሮ አሉ ድሮ ጠጅ የቤተ መንግስት ብቻ መጠጥ ነበረ የሹማምንት ሰፊው ዛ አይጠጣም በጥብቅና በህግ የተከለከለ ነው ያስቀጠል አንድ ምስኪን የሰፊው ህዝብ አባል ሲጠጣ ተይዞ ቀረበል ለፍርት አተ እንዴት ነው በዚህ ድፍረት ህግ ተላልፈ ጠጅ የጠጣ አሉት ዳኛው አረ በጣም ጠምቶይ ነው አለ ጣሙ እንዴት ነው አሉት ዳኛው ህዝብ አባሉ ምን ቢል ጥሩ ጥም ይቆርጣል ጌታ አለ ስልጣን ጥም ይቆርጣል እንደ ከዛ በኋላ ነው ሹማምንቶቹ ያው ወደ ህዝብ ሄደዋል ብለው ጠጅ ይጣላላሉ ሰፊው ህዝብ ደግሞ ምን አለ ስካሪ ይጥላል ማለት ጀመረ ግድ የለም መንፈስሻ እድል አግኝታ እኛን ለመስደብ በቃች ምንም ሌላ ምክንያት የለው እኮ ምክንያቱ ምን መሰለ አንድ ዜና ሰማን ጠጅ ቤትስ ምን ይላል በተለያዩ ችግሮችና ምክንያቶች የተፈናቀሉና ችግር የደረሰባቸው ወገኖች የተለያየ ቁሳቁስ በእርዳታ ልብስ ምግብ ምናምን እንዲሁም በድጋፍ ገንዘብ ተሰባስቦ በስርጭቱና በማከፋፈሉ ዙሪያ እገል የሚባል ባለምንትስ ትስ ሆቴል ውስጥ ባለድርሻ አካላት ተሰበሰቡ ይላል እኛ ምን አለ ባለ ዜና የህዝብ አስተያየት ተቀበልና ወይም አንዳንድ ነዋሪዎች ገለጹ ብለ እናስገባልን አሉ አሁን ያሉት እንትን ድጋፍ ተሰበሰቡ ሲሆን ማለት ያለብህ በየደረጃቸው የተገኘውን ድጋፍ ተከፋፈሉ ነው የሚሆነው እንደውም ከፈለክ ይሄ ጥርት ባለ መልኩና ህብረተሰብ ተኮር በሆነ መልኩ አበል ፈረሙበልበታል በዚህ ተበሳጭቶ አያሰደበን እኮ እናቴ በስብሰባው ላይ ተካፈሉ የተባሉት ሰዎች እኮ አደለም ድጋፍ ሊያደርጉ ቀርቶ ምክር መስጠት የሚያጎድል ነው ይመስላቸው ልምዳቸውንም አይነግሩም ወንድሜ ከተሰበሰቡት ሰዎች መካከል ዋና ዋናዎቹ ምን መሰለ ሻምበል ላይ በታችዎች ከሰፈሩ ነዋሪዎች የወጣጡት መካከል ግንባር ቀደም ሚና የሚጫወተው ማነው? ነው መንፈስ ሻ ወንድም ሁሉ ነገር ዋጋ ተተምኖለት አለሁ ይሄ እንደዚህ አይዞ አይዞ መባባል ዋጋው በጣም ከባድ ነው ወንድም እንደዚህ እቅፍ አርገ እኔን ምናምን አታስበው የሚቀመስ አይደለም ይል እንደዚህ እንባ ማበስ የራስ አይደለም የሌላ ሰው የራስ እጅ ለእቅፍና ለአይን ርቋል ይል የዚህ ሰፈር አንድና አንድ የሕይወት መመሪያ ምንደሆነ ታቃለ አትቸገር የፈለገ ቢቸግር እንኳን ሌላ ምንም የለ አበቅ አንዱ አሉ በጨለማ እየሄደ ነው አሉ አንተ አትፈራም እንደ ምናምን ሲሉት ደዚህ ገለጥ አድርጎ ሽጉጥ አሳያል እያለ ምናለ ጓደኛውን ቢለው ጥሩ ነው ወንድም ሽጉጥ አያድንም እሚያተርፍ ምን እንደሆነ ታቃል አለመያዝ ነው አለ አትያዝ ወንድሜ ቸግሯል ከቸገረ ዋጋ ይተመንላል አይደለም ለንብረት ለሰውነት ራሱ ዝቅ ያለ ዋጋ ታገኛል ነፃ ዋጋ ካገኘ እድለኛ ነ እንዴት መሰለ የሚሆኑ በስንት መከራ የምታገኘው ኔ ማስተዛዘን የለ በስንት መከራ እንዳታገኝ ሎተሪ ሎተሪ እንኳን ያለ ማስተዛዘኛ ነው የምትፍቀው ይሄ በየኮርኪው ላይ የምታገኘው የለም ነፃ አድል የሚለው ጥሩ እድር ካለ እሱን የምታገኘው ሞተ የሬሳ ሳጥን ሲከፈት ነው ነፃ አድል የሚል የምታገኘ ጥሩ ድል ከሌለ ሬሳ ሳጥን ሲከፈት እንደገና ይሞክሩ ይልና ያለ ሳጥን ትቀበራታለ። ረ ሁሉም ሰው የሚለው ምንድን ነው ከቸገረው ሰው ላይ አገዛም እንዴ ዋጋው ኮርካሽ ነው ይላል አንተ ተቸገር እንጂ ዋጋው የረከሰ ነው አረባኬ ኮ ዋጋው እንደዚህ አይደለም ብትል ገዢ ምን ይላል መሰለ ምነካ ምነካ ኮ ያህል ተፈላጊ የሆነህም አደለም ልርዳህ ብዬ ነው ምገዛ ይላል ከተቸገርክ መብቱ የገዢ ነው አንተ የመሸጥና የመሸቀጥ ግዴታ ነው ያለት አንዳንድ ሰው እኮ ከተጠያቂነት ለማምለጥ የሚሄድበት ርቀት ከመፍትሄው በላአድካም ይኮ ነው ሴት እያሉ ደስ ተርታው ካሉ ጎረቤቶቿ ጋር ተጣልተዋል ተቀያይመዋል ተዘጋግተዋል አንድ ምስኪን የኔ ቢጤ ለማ ቤታቸው ላይ እርዶይ ስለ ፈጣሪ ብላችሁ ሲሉ ሴትዮዋ ወጡና በበኩሌ ፈጣሪ ይስጥልኝ አሉ ስለ ሌላው አገባኝም እኮ ነው ከዚህ ከዚህ የባሰ አለል ደግሞ መንፈስ መንፈስ የማማለጣይሽን ጎረቤት ምጣዳቸው እንዴት እንዳሻጣቸው ነግረ ምስኪን ልጃች አው ሰው ሀገር የሰው ፊት የገዛችላቸውን የኤሌክትሪክ ምጣድ ሲቸግሩ አንድ ቀን ማማ ከባድ ቫይረስ መጥቷል ከኮሮና የባሰ አላቸው አረባክ በምን አሉት በኤሌክትሪክ ምጣር ነው የሚተላለፈው አሉ የኤሌክትሪክ ምጣር ደም ይመጣል አላቸው ሴትየዋ እንዲሁም ደም ማነሳ ሌላ ችግር በበሽታ ላይ ጣልልኝ አሉት ወስዶ ወንድም መንፈስ ከፈለገ የገዛ ቤትህን አስማምቶ ያከራያል የሶስት የበኪራይ መቀበሉ አለ የሚገርም አከራይቶ የድለላ ኮሚሽን ይቀበላል እንደዚህ አይነት መሀል ጠሊቅ ብዙ ሰዎች አሉ እዚህ ሰፈር ውስጥ ከዳሮቹና ከጠርዞቹ የከፋ ችግር የሚያመጡ የዚህ ሰፈር መሀል ጠሊቅነትና መሀል ሰፋሪነት እንዴት እንደሆነ ላሳየ ጥቁርና ነጭ ምን በመልክ ቢለያዩ ራሳቸውን አዋጥተው ግራጫን ፈጠሩ ነገር ግን ከጊዜ ሂደትና ከጥቂት ሁኔታዎች በኋላ በነዚህ ሶስት አካላት መካከል የማንነት ጥያቄ መነሳት ጀመር ጥቁሮች ነጮች እኛን የሚያጠፉ ታሪካዊ ጠላቶቻችን ናቸው ማለት ነጮች ደግሞ ለጥቁሮች እኛንን ነፃነት የሰጠላቸው ማለት ጀምሩ ግራጫዎች ደግሞ እኛ ማንንም አንመስልም አንድ ነን ማለት ጀመሩ ሶስቱም በየራሳቸው ጽንፍ ይዘዋል ነገር ግን ሶስቱም በየራሳቸው ውስጣዊ አጀንዳዎች መነሳት ጀመሩ ከጥቁሮች መካከል አንዳንድ ጥቁሮች እኛንን ከጥቁሮች መጉላት ያለብን ሌላው ደብዛዛ ነው አለ ከነጮቹ መካከል ደግሞ እኛ ፒውር ምንባል ንጹ ነጮች ነን አሉ ከግራዎጫችሁ ጋር አንዳንዶቹ መስራች ግራጫዎች ነን እኛን ቀድመን የሰፈር ነው ይላሉ በትልቁ ግን ግራጫዎች ለሶስት ተከፍለዋል የመጀመሪያዎቹ ግራ እጫ ይባላሉ ቅርጫ የሚባለው እኛ ተገፍተናል የተገፋንን እጭ ተብለን እድል አልተሰጠንም አሉ ሁለተኛዎቹ ቡድኖች ደግሞ ግራ እጭ እንባላለን እኛ እጩ ነን ለመሪነት የታጨንን አደለም ለመሪነትና ተመሪን በተከታይነት ለሚያዙሉ የመምረጥ እድል ሶስተኞቹ በእነዚህ መካከል ያሉ ነው እኛ ለምን ነው ጥቁርና ነጭ ብለን የምንከፋፈለው ግራጫነት ወይ ሞት ማለት ጀመሩ እንግዲህ በዚሁ ሁኔታ ውስጥ እያሉ የውስጥ ጉዳዮቻቸውን ትተው ሶስቱ መካሰስ ጀመሩ ጥቁሮች በግራጫ ውስጥ ያለን ብልጫኛ ይሁን ነጮችኛ ይሁን ግራጫዎች ደግሞ ግዴለም ሁለቱም ማቻቻል ማገነዛዘብ እንችላለን ማለት ጀመሩ ኤክስ ክስ እያለ ነው ግራጫዎች ታሪካዊ ጥናት አገኘንና አዲስ ግኝት ደርሰንበታል ብለው መግለጫ ሰጡ ረቀቅ ያለ እኛ ግራጫዎች በነጮችና በጥቁሮች ውደት አልተፈጠርም። ነጮችና ጥቁሮች እኛ በሰጠላቸው እድል ተጠቅመው እራስን በማስተዳደር እድላቸው ተጠቅመው ነው ጥቁርም ለብቻ ነጭም ለብቻ ነው ከኛ ውስጥ ይወጡታል እስካሁን ክሳቸው አልተቋጨም ጎበስ ምን መሰለ ይሄ እኔ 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 እኔነትን በብልጠት አዋተ የሰራኸው እኛ ከኔነት የባሰ እኛ ሚል ጽንፈኝነትን ይወልዳል የዚህ ሰፈር ማል ሰፋሪነትና መሀል ጠላቂነት እንዴት መሰለ ማዕከላይነት ሳይሆን በአንድ ግር ቆመ ሁለቱም ቦታ መገኘት ማል ነኝ ብሎ ከሁለት ጎተራ መስፈር ايه ደግሞ እመነኝ ሁለቱንም ጎተራ ያራቁታል እንደ መንፈስ አይነት ያሉ ማል ሰፋሪዎችና ማል ጠላቂዎችን እንዳታማቸው ምን ያረጋል መሰለ እነዚህ መሀል ሰፋሪዎች መንፈስ አረል መነሻችን ልጣይሽን የሟች ባላቸውን ስጦታ የሆነውን የወርቀ ሀብል ቀስ በቀስ እየተመላመነ መጣ ሀብሉ ምንድነው ሲባል መንፈስሻ እየቀነሰች ትሸጣለች ጆሮ ጌጥ እያለች? አንድ ቀን የጎረቤት ሰርግ ላይ ሊሄዱ ማማልጣይ ሲያዩት አብሩ ጠበባቸው አልገባለ አረጎበ አረ ጎበዝ ቀስ በቀስ ጠበበ ምን ነው አሉ መንፈስ ሲያጥድፈሎ ይ አንቺ ነሻዚ ምን ምን እዛ ስርቻ እያስቀመጥሽ ብል በልቶት እንዳይሆን አለ ወርቅና ብል ማለት ማማለጣሽ ተነቃቅተናል በሚል ፈገጋሉና ኦ ልክነ ልክነ የቤት ውስጥ ብል መሆኑ ጠቀመኝ እንጂ ለአንባር አይደለም ለቀለበት አያስቀርልኝም ነበር አሉ እኔም የዚህ ሰፈር መሀል ግን ተሰርቶ ተጠናቋል ወይ ግራ ዘመም የምትለው ቀኝ ዘመም የምትለው እንዴት መሀል ሰፋሪ ከሚለው ጋር እኩል ያስፈራል የእኛ ነገር ኮ ከባድ የሆነው እንዴት መሰለ መሀል ጠላቂና መሀል ሰፋሪ የሚባሉት እንዴት መሰለ አሁን መሀል የሰፈሩ አሉ ሳይፈልጉ እነሱ ከሁለቱም ቦታ የሚተኮሰው ጥይት ተቀባይ ናቸው መሀል ሰፋሪነን ብለው የሚመጡት ደግሞ ወደ ሁለቱም በኩል የሚተኩሱ ናቸው የመጀመሪያዎቹ የመከራ ከፋይ ሲሆኑ ሁለተኛዎቹ መከራ ከፋፋይ ናቸው ጤነኛ የሆነ ሰው አካሎቹን በሙሉ በእኩል ያያል እንጂ ምን ስና ሳምባ ጉበት ይኑር እንጂ አንጀት ምን ይሰራል ዋናው ደምስር ነው አይልም ካልታመመ በቀ ማል ሰፋሪነን የሚሉት እንዴት መሰለ ችግራቸው ለሁሉም ነገር መፍትሄ አለን ለሁሉም በር ቁልፍኛነን ነን ይሏል ችግሩ ምን መሰለ ምንም ችግር የለውም ከ እጅ ይሄ እጅ በረሃብ ጊዜ ጋግሮ አብኩቶ አጉርሶ ከዛ በኋላ እኔ ነኝ መዋጥ ያለብኝ እኔ ካልፈጨው መንገድ ሁሉ ስተት ነው ተክጅ አለው ቃል ብሎ የገባውን ምግብ ጣቴን ከትች ካላወጣው ከዛ ከጥርስ ጋር ግብ ግብ ቡጢ መግጠም ከጉሮሮ ጋር መቧጨር ከጀመረ ውጤቱ ሁልጊዜ ኪሳራ አንድ አካል መሆን ማለት ጆሮን ባፍ ሳምባን ባፍንጫ ኩዳሊትን በልብ መተካት አይደለም ፍርዓት ይዞ ማስቀመጥ ማለት ነው ሁሉ ማዕከላይነት ማለት ቋንቋ መሆን ማለት ነው መግባባት ያወራውን በጆሮ መስማት የሰማውን እ ብለህ በአይን ማረጋገጥ እንጂ መካድ አድን የኛ ነገር እንዴት መሰለ ሚረ መንፈስ እንዳየው የውጭ ሀገር ፊልም አለ አሉ ድንገት ስገባ ጠጅ ቤት ቁጭ ብሎ የውጭ ሀገር ፊልም በአማርኛ ትርጉም ያያል የአማርኛ ትርጉሙ ችግር የለውም እኛ የራሳችንን ታሪክ ሁሉ በትርጉም ካልሰማን በቀር አና አሁን እኮ ትርጉሙ የታሪኮቻችን ትርጉም ከዋናው ታሪክ በላይ እኮ ማስፈራት ጀምሮ ብቻ ወንድሜ የፊልሙ ታሪክ ምን መሰለ በአጋጣሚ ያየሁት አንድ ሰካራም ሰውዬ በመጠጥሱስ ምክንያት ቤተሰቦቹን በትኖ መንገድ ላይ ወድቆሉ ጎዳና ተዳዳሪ የሆነ ደግ ሰዎች አግኝተውት ሆስፒታል ወሰዱት ከጥቂት ጊዜ በኋላ ከሰመ ዶክተሩ ይገርመሃል አንድ ወጣት በጭንቀት ምክንያት ራሱን አጥፍቶ የእሱን ጉበት በንቅለ ተከላ ላንተ አሉት ሰውየው ድንግጥ ብሎ እኮ ለእኔ አዲስ ጉበት አገኘው በሚገባ ሲል ሰውየውን ቢል ነው በቃ ያለ ሀሳብ ልጠጣ ነው ማለት ነው የኛ ግራም ቀኝም መሃልም የዚህን ያህል ነው አንድ አይነት የሆነው መሃል ሰፋሪ ለሁሉም የሚታመም ሁሉን የማይሰማ ከሆነ ምን አይነት ዘዴ ይመጣል መሰለ ኩላሊት ኔ ኩላሊት ሆኜ የኩላሊነትን ክብር ካላገኘው እዚህ ህብረት ውስጥ መኖሬ ምን ይጠቅማል ጉበት ለሌለው ሰው ሄጄ በጉበት ቦታ ተክቼ ያለ ቦታ የመገኘት ይሻለኛል ደግሞ ሁለቱን የሚያጠፋል የውል ቀስ በቀስ የሚባለው ጥሩ አይደለም ቀስ በቀሱ እንዴት መሰለች ሁለት አብሮ አድረጎች ናቸው አሉ አንዱ ተምረው አንደኛው ወደቀ አሉ ትምህርት ብዙም ነው ሰፈሩ ቆረ አንደኛው ተመርቆ ስራ ጀመረ ዋና ከተማው ላይ ከዛ ለበዓል ሲሄደ ተመርቆ ስራ ሄደው አብሮ አደጉን ይጠይቃል እገሌ ግን እንዴት ነው የሰፈር አስተባባሪ የሆነኮ ይሻላል በሌላኛው በአል ገሌ ቀበሌ ገባ በሌላ ገሌ ወረዳ ተሰጠው በሌላዞን ይ ዞን ላይ ቦታ ተቀጣይ ማለት ሲወድ ክልል ክልል ገባ ኮሱ ከዛ ሲል ወሱ ፌደራል አሉት ከዛ አንድ ቀ ዋና ከተማዋ ላይ ተገናኙና አብሮ አደጎቹ ደ እዚ ገባ እንደት ገባ ነው ያኛው ያኛውን ቢመልስ ጥሩ ነው ቀስ በቀስ ቀስ በቀስ የተሰራ መሃል ሰፋሪነት ከግራው ከባሰው የከፋ ጥፋት ያመጣል እንዴት መሰለ ግራና ቀኙ ኮሮኮንች ነው አያስከድን ብለ መሃሉን ስትመርት እልም ያለ ጉርጓዶ ነው ታገኘዋል ለዚህ ነው መሃል ሰፋሪነትና መሃል ጠላቂነት መለየት አለበት እዚህ ሰፈር እንዴት መሰለ ማዕከላዊነት መሆን ያለበት መንደሪንና ሎሚና ብርቱካን የለም መንደሪን የወለዱት መንደሪን ከእናቱ ብርቱካንና ከአባቱ ሎሚ ተወልዶ ብዙ ጊዜ ጥያቄ ይፈጠርበታል እና አንድ ጊዜ አባቱ ሄዶ አባዬ ለምንድነው ነው እኔ እንዳንተ ያልጎመዘዝኩት አለው አባት ሎሚም እናተ አጣፍጣ አለው ወደ እናት ጋር ቀጠለ እማዬ ለምንድ ነው እኔ ያልጣፈጥኩት አላት እናት ብርቱካንም አባትህ በርዞ አለችው በጋራ ጠየቃቸው አንድ ላይ እሺ አሁን እኔ መራራ ነው ጎምዛዛ ነው የሚባለው ወይስ ጣፋጭ አሉት አይ ልጅ ምን ልዩነት አለው ቡርቱካልም ጣፋጭ ተብሎ ሎሚም መራራ ተብሎ ስያሜያቸው ፍራፍሬ ነው የጋራ እሺ እንደዛ ከሆነ እኔ ለምን ተዳቀልኩ አላቸው መራራውን ከጣፋጩ ልታስማማ ልዩነታችንን አንድ ልታደርጋት እኔ ደስታ አስመላሽ የተጎዳ ፍራሽ አዳሽ ነግራል ዳር አገር ከሄደ መሃሉ ዳር ይሆናል ማከለ የሆነው እግርና ጭንቅላት ስላለ ከሁለት አንዱ ባይኖር ወይ ደረት ወይ ጉልበት ነበር ማhallን እግር ሲቆረጥ እንብርት እንዴት እኔ እግር ሆኜ እንቅፋቱንና ኮረኮንቹን እችለዋለሁ ብሎ ጤነኛ ከሆነ ይፈራል መሆን ያለበት እግር ሲቆረጥ እምርት የኔም ህመም ነው ማለት መሀሉ ዳሩን የሚፈልገው መሀልነቱ እንዲያሳጣው ብቻ መሆን የለበት አለበለዛ መሃል የነበርከው ዳር ትሆናል እንዴት መሰለ እንደዚህ ማዕከላዊነትን ካልመረጥክ ምን አይነት ሰዎችና ምን አይነት አስተሳሰቦች ይፈጠራሉ መሰለ ብታሸንፍም ባታሸንፍም የታገልከው አካል ላይ ህመም እንደ መፍጠር የሚያስደስት ነገር የለም የሚሉ ሰዎች ይመጣል እንዴት ካልከኝ ጠርዙ እኮ ሲለይ ዳሩ ሲሄድ መሀል ላይሆን ይችላል ስኬቱን እንዴት ይቆጥሯል መሀል ባልሆን እንኳን የመሀሉን ዳር አድርጌዋለሁ ማለት ይጀምራል አመነኝ እኔ ዳሮኝ እኔን ጠርዝ አርጋይ በእኔ እሳትን እያቀጣጠልከ በእኔ እያያዝ አንተ መሀል ሆነ ሁሉ ግዜ እሞቃለሁ ካልከኝ እመነኝ ለምን ያንተ ዳር ሆናለሁ እኔ የራሴ መሃል መሆን እየቻልኩኝ ብዬ የራኩ ጊዜና የራሴን ጠርዝ ያስኩ ጊዜ እመነኝ እሳቱ ጠርዙንም መሃሉንም አመድ ያደርገዋል እንጂ አይጠፋ። ቀኙም ግራውም ነጭና ጥቁሩ እኔ እኔ የሚል ብልጠትን ሲዘሩ በተገናኙበት ተጣፍተዋደሩ ያለ አዝማሪው ባንጃው ለዚህ የእኛ የዳር የመሃልና የጠርዙ መመሳሰሉ እንዴት እንደሆነ ላሳይ ሻምበል እጁን ተሰብሮ መጣሉ ከደረጃ ላይ ወድኩ እንደዚህ ብሎ ዳዚው ምንድነው መዳፉ እ ማዳፉ ና አይበሉባው ቦታ ተቀያየሩ በአደጋው ምክንያት ማማልጣሽ ጋር ሊታሽ መጥቶ ማማልጣሽ አዩትና አረ ሻምበል አደጋም የሚደርስ ችግር ሁሉ ጋ ማንነት ጋር መሳሰላሉ ዓለም አላውን እየገለበጣ አስቸግሯቸው